ደስታ እኔ ስኩል አደረኩ ማንኛውም ነገር በምርምር መፈጸም መፍታት ካልቻልኩ ድረስ ታጥቅ ያለው አሽት ያለ ወይም ፕሮሴስ ወርክ ላይ አክቲቭ አክተር ነኝ ብሎ ማሰብ አይቻልም። ያለ መከላከል ለመገዳደር the only way ያለው የፈጣሪውን አይነት ካፓሲቲ መፍጠር ብቻ። ገዝቶ የሚጠቀመውን ኃይል ኮምፒት ለማድረግ የምትሰራ ከሆነ የገዛ የሚያመጣው ከአንተ በጣም በከራቅ ኃይል ጋር ስለሆነ አቺ በጣም በመሆኑም እያንዳንዱ የኳሊቲ አሹራንስ ስራችን ዓለም አቀፍ ስታንዳርድ ይጠብቃሉ። እናንተ ስትጠቁ እኛ ሶፍትዌር ሰርተን እኛ ለመጠቀም ትቸገራላችሁ። ለመከላከል ለጥቃት ሳይሆን ለመከላከል ማለት ወይ ደግሞ ሌላ ኢሹ ሲነሳ አንዴ ያስተባባሪ በሄጂ ከዛ ወደ ጊዜ ያስባሉ ሲሰራ ምን ያክል ታይም ዌስት እንዳደረገ አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር የተለየ ክቡር ኤክስ የሚፈልጉ ሰዎች አሉ። አላደርኩም እንደሱ እኔ ሰራላለ ምን ያክል ግን ፍድ ቢላቀለ ሁሉ ያስባሉ ምን አይነት ሶሳይቲ ጋር ያደረገ ሌላ ዓላማ አላቸው ብዬ አልገምትም። ሰዎቹ ፍላጎታቸው ሌላ ነገር ላይሆን ይችላል፣ ግን ተደምሮ አገርን መከላከል ተደምሮ መጥቀም መቻል አለበት። ግብርና ካለ ቴክኖሎጂ የትም አይደርስም። እመኑ ይች ሀገር 10% አደገች 20% አደገች በፊዚሽ ባት ካልተዘጋጀን ጫወታዎች ነው። ዝግጅቱ ሁሉ ሁለንተና መሆን አለበት። ግብርናው ሲያድ ሌላ ሰፖርቲቭ ኮርስ አብሮ ካደጉ እንደ ሀገር ይስተላል። ያም የሚሆን ደግሞ መደመር ይቻላል እና የፍላጎት ችግር ሳይሆን ቤዚካል የእውቀት ችግር ነው ያለው። አይ ቲንክ የዶክተር አብይ ፍልስፍና እና የመደመር መደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም፣ ሌሎች አካላትም ከዚህ ቪዥን ጋር መደመር መቻል አለባቸው። ቪዥኑን ማወቅ መቻል አለባቸው። የኛ መሻት እንደደመር ተጀመረ። በጣም በጎ ጉዞ ብሎች አሉ። ቴክኖሎጂን በልማት ይሄ መጠጠር የሚችለው መደመር ተቻለ ብቻ ነው የሚል ሳቤ ይዛል እና ከፋው ጋር ተያይዞ ለምሳሌ ቴሌኮም ላስት ይር ወደ 60 በዚህ ዓመት ከመቶ ማንበላይ ሚሊዮን ብር ሲባል ኢትዮጵያ ውስጥ ትልቅ የአይቲ ኢንጂነር ካፓሲቲ ትንያሉ። እዚህ ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ያለው አሁንም ሀይል እየጨመረ ነው። በጥቂት ዓመታት ወልታ ውስጥ እስከ 2000 እንደርሳለን ብለን ይሰራ ያለ ነው። እዚህ የእናንተ ተቋም ነው ለመጠቀም ስተዘጋጁ ድረስ እኛ ዝግጁንም ሀሳብ ከመለቱ ሀሳባችን ውስጥም እንደ ግብዓት እንጠቀምበታለን። የዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙትን ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸው ሁኔታ ብቻ ነው የነበረ እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልተበረ አዳዲስ ብዙ ነገር ፈጥራችኋል። ሶ ሁሉ በጣም ደስተኛ ነኝ። ያው ወጣቶቹ መድረኩን ለመድረኩ ነው የሚመጥን ብቃት ለመሸከም እየተዘጋጀች እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታቸው ለሁላችንም ኩራት ነው። በርቱ ሁሉ ወደፊት ጉዟችሁ የተሳካ እንዲሆን በኮሚኒኬሽን ጉዳዮች ኮሚሽን ስም በአደጋ አመራር ስም ምኞቴን እገልጻለሁ። በአጭር ጊዜ ብዙ ነገር ቴሌቨር ማድረግ እንደሚቻል በተለይ ለወጣቱ አቅጣጫ ስለሚ ኃላፊነት ሰጠና ማርገስ ታሰማራው ጊዜ ስሪ የትምህር ሁሉ ስራ ሰርተያ እንደምትበያ ነው። በርፎር ባንክ ግዜ ብዙ ስራ መስራት እንደሚቻል ነው እንድታደርገው። ሁለተኛ ይሄ አውዛኞቹ ወጣቶች መሆናቸው ተታያቸው እንተሳይ ዘጣ ሲወጣም ኮመንቶችም እንቀበል ጽፈውም ይሄዱ ነበርና ስናየው ሁሉም በጣም ነው የሚገርመው። በአጭር ጊዜ እነዚህ አይነት ተቋም ይህንን ያህል ውጤት ማምጣት የጀመረው በሚንድነው ሚስጥሩ ምንድነው? ሁሌ ይሲል የነበረው ያው ዋናው ሚስጥሩ የሰው ኃይል ላይ ትኩረት አድርጎ በመስራቱ ብቻ ነው። ለመደመር መቸገር የለብን። ምንደምረው ለሰርቫይቫል ለእድገት ለማምሰው ለሰርቫይቫል ወያሞ ሰርቫይቪንግ ያት ሰርቫይቭ ለማድረግ ነው መደመር አለብን። ለማሳሰብ መያዝ አለበት። ከባንክ ከቴሌ የሚፈልገው ፖዚቲቭሊ መደመር ነው። ፖዚቲቭ ከተደመር ባንክም ይቀየራል፣ ኢንሳም ይቀየራል፣ ቴሌም ይቀየራል፣ ሀገርም ይቀየራል። የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል ሰው። ከሌለ ይሄ ተቋም ምን ይሆናል ይባላል።
ስለዚህ ይሄን ነገር ማመን የለብንም። እኔ ለምሳሌ በቃ ሁለት አመት ከሰራው እዚህ ተቋም ከዚያ በኋላ ሌላ ቦታ ሰራለሁ። እኔ ሲሄድ ይሄ ተቋም የሆነ ነገር ይሆናል ብላችሁ ተስቡ ከሆነ ሞኝ ናችሁ። ተቋሙ ይከጥላል። መሪዎችም አሉ፣ በርካታ መሪዎች እሚል በጣም ከፍተኛ የሆነ ፍላጎትም ተነሳሽነትም ነበራቸው። እንደመርህ መውጣትና መተካካት ሚሊያዩ ነገሮች ናቸው። እንዴት ሊያያል? ለምሳሌ ብራኑ ጀመረው ሰርች ላይ 10 ሰዎች አሉ። 10 ሰዎች አሉ። አሁን ወይ ቢኒያም ጀመረው ሰርች ላይ 10 ሰዎች አሉ። ቢኒያም ሲወጣ ከ9ኙ አንዱ ቢኒያም ሪፕሌስ ማድረግ የማይችል ከሆነ ሞት ነው። ይሄ መጥፎ ነገር፣ መጥፎ ካልቸር። እዚህ አሁን እኔ ማክሲማም አንድ አመት ወይ አንድ አመት ተኩል ኢንሳውስ ቆያለሁ ብዬ ወስኛለሁ። እኔ እንኳን ሙዳ ጀንዳ አይደለሁም፣ ማንም ሰው ይተካኝ ይችላል። ግን ሌላ ምርምር ላይ ያለ ሰው በዚህ ጊዜ ውስጥ አንድ ኤክስ የሚባል ሰው የሚተካው ሰው መኖር አለበት። እኔ አሁን ባለው ሲናሪዮ ቤስት 4 ሰዎች አሉ ተቋሙን ይዘው መሄድ የሚችሉ። እኔ ብኖርም ባልኖርም ከበደ ቢኖርም ባይኖርም ከአራቱ አንዱ ተቋሙን ይዘው መሄድ ይችላል። አራቱ ሰዎችም ራሳቸውን ያውቃሉ፣ እኔም ያውቃቸዋል። የኔ ኤግዚስተንስ አጀንዳ አይደለም ይሄ። የሆነ ያለው ግን ላስት ሚኒት ስወጣ ሳይሆን አሁን እያለሁ አብሬያቸው እያለሁ እነዚህ ሰዎች ተቋሙን በቀጣይነት የሚወስዱ መሆናቸውን ያውቃሉ። እየተዘጋጁ ነው፣ እየሰሩ ነው፣ እያገዙ እየሰሩ ነው። ስለዚህ እኔ ጣጣዬን ጨርሼ ስወጣ ከእነዚህ ሰዎች አንዱ ደግሞ ጨዋታውን ይቀበልና ይቀጥላል። ሁላችን እንዲሳካ ግን መልመድ ያለብን ባህሪዎች አሉ። አንደኛው እንደ ሶክራተስ ራስን ማወቅ ነው፣ ኢንፋይናይት ፖቴንሻልህን ማወቅ ማውጣት። ሁለተኛ እንደ ሶሶ ራስን መቆጣጠር ኢሞሽናሊ ምንወስን ኢሞሽናሊ ምንጣለ ምንነጋገር ከሆነ ኤቭሪቲንግ ቢከምስ ኔጌቲቭ። ለምሳሌ ቢኒያምን እንደዚህ ስለው ፖዚቲቭ አስተሳሰብ ካለው ሊወድቅ ሲል ደገፍኩት ብሎ ስለሚያስብ እኔ ጋ ያለውን ኔጌቲቭ አስተሳሰብ ይገለዋል። ግን እኔ ጋር እንደዚህ ስል ዋ ይለኝ ይቀጥላል። ያንተ ሪስፖንስን ከኢቨንቱ ጋር ተደምሮ አውትካም የሚያመጣው አውትካም መልካም እንዲሆን ሪስፖንሳችን መልካም መሆን አለበት። ሶስተኛው ራስን መስጠት። ብዙ ጊዜ እንደ ኢየሱስ ነበር የምለው የሃይማኖት ሰዎች ክሎ ስለሚላቸው ስም መጥራት ይቻላል፣ ግን ራስን መስጠት ኖት ቱ ዊን፣ ግን ሰዎች እንዲያሸንፉ አትሞስት መስራት። ደስታው መስላት ዩር ሴት ሞክሩት ታዩታላችሁ። ሰዎች እንዲያሸንፉ መስራት የማያልቅ ደስታ ያስገበኛል። በመሆኑም ራሳችሁን ወቁ። እናንተ ብቃት ያላችሁ ብዙ መስራት የምትችሉ ብርቅዬ ልጆች ናችሁ። ነግራችሁ ከውስጤ ነው። ያን ብቃታችሁ በኢጎ እንዳታበላሹት ራሳችሁን እንደምትቆጣጠሩ በሴም ታይም ለጓደኛችሁ ኑሩ። ለጓደኛችሁ ራሳችሁን አሳልፋችሁ ስጡ። ለመደመር ዝግጁ ሁኑ። ከእናንተ በላይ ከጎናችሁ ያለ ሰው እንደሚያቃስብ ዘን ዩልዌ ራያችንን ልጆቻችን የተሳካ ይሆናል። ሰው ግማሽ ነገር ፕሮብለም ከማየት ይልቅ የሞላውን ነገር እያየ ነው። ብርጭቆ ግማሽ ሙሉ ነው የሚል ኮንሰፕት ቲዮሪ አለመሆኑ ፕራክቲካሊ መስራት እንደምችል ዛሬ አረጋግጫለሁ። በእነዚህ ሰዎች እነዚህ ለመደመር ለመተካካት በሀሳብ ተደምሮ ሀሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ ቤንችማርክ ማድረግ አለብን። እንዴት ነው ተደምረን ሀሳባችንን የምናሰሰው? አንደገም እንደራችሁ ሁላችንም ባለብለን ሁላችንም ወደታ ብቻችንን ግን ባለጀት ስንደመር ብቻ ነው ተምና አንተ አንድ ይዛን ለማሳስ ባንዶት ያን ካንደዛን የነበረው ኬኔዲ ሁላችሁ ታውቃላችሁ። ሊደርስ ቪዥነሪ ይባላል። በሆነ ጊዜ ራሻ ከአሜሪካ ቀድማ የኑክሌር ፕሮግራም ጀምራ ነበር። ይህ ጥናት ሰክሰስፉል የመሆኑ አዝማሚያ ሲያሳይ ኬኔዲ ያመዋል። ታላቁ አሜሪካ የታላቁ ሀገር መሪ በመቀደሙ ያዝናል እና ወደ ማሳይ ይላልና የድና የሰበሰባቸው እና እዛ ያሉ ሰዎች we have to put a man on the moon and bring him back safely ያቸዋል ሲላቸው በጣም ነበር ያላቸው። ሰው ወደ ሰለጠረከን መንሰን ደግሞ ወደ ምድር እናመጣዋለን አላቸው። እዛ ያሉ ምሁራን ማተኞች ሰው ወደ ተባላት ቀላዝ ባለ
መልቲ ዲሲፕሊን የሚጠይቅ አስቸጋሪ ስራ በቀላሉ ሰው ልቆ ማምጣት አይቻልም ይላል። ኖ ይቻላል። ታላቅ አገር ታላቅ መንግስት ያደርጋል የሚል ቪዥን ሰነ እንግዲህ ሰው ለዛ አምላክ ቢያንስ አምስት ስድስት ጥልቅ ሙያ ይጠይቃል። ኖ እና ይባል መሪ ነው እንዳይፈጸም የሚቻል ነበር። ኤንዌይ ፕሮጀክቱ እያጠርማ ሜታ ይህ ብቻ ደም ያለው ይህ ቢኬት ከማለት በፊት ነበር ጊዜ ማስቀምጠዋል። እና ናሳዎች ፕሮጀክት ይፈጽሙ እና ስራ ይጀምራል። ከጀምሮ በኋላ በየጊዜው ፕሌን ይመላለስ ተብሎ ታስበዋል። በአንድ ወቅት ሲሄድ አንድ ሰው ስርዓት እያሰዳ ያገኘው ስርዓት እያሰዳ ሲያገኘው ምን እያደረግ ነው ያለው ይለዋል። I'm helping to put a man on the moon. Lunar's letter. He has a down model. For the once, American people saw the massacre we had to school. It means men of the earth. He would have asked him a minute. The other was so from low. The dances were degraded. The sword of child was a witch. The sword is a kid. He had a good one at home as well. ኢንሳ እንደዛ አስተሳሰብ እንዲሰበር ይፈልጋል። ኢንሳ ውስጥ ያለ ሳህዲ ሾፌር ስራ ሰራተኛ ጠባቂ ሁሉም ልክ እንደሚሰሩ ለሚና ራይ ስኬት ሩር አላቸው። ለሚና ራይ ውድቀትን እንዲሁ አዋ አላቸው። ከማይንድሴት ጋር የሚያዘወጣ አዘ ኢንድ የሁሉ ነገር ውጤት ሰው ነው። ኢንቨስት ማድረግ ያለብንም ሰው ላይ ነው። ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። ራሱን ሲያቅ ያለውን ቫሊዩነት አፑን ሲለይ ጋፑን ለመምላት ወንድሙ ጋር ሲሄድ እንደ ሀገር እንደ ቡድን ማደግ ይቻላል። ኢንሳ ውስጥ አሁን ያለው አባል የራሱ የሆነ ቫሊዩ ቢኖረው የራሱ የሆነ ደግሞ ሊሚቴሽን አለ። ያ ሊሚቴሽኑ ገንዘብ ሳይከፍልበት በቀላሉ ከእናንተ ሊያገኙ ይችላል። እናንተ ጋር ካለው ቫሊዩ ደግሞ ብንጨምር የበለጠ እናድጋለን። እና ማይንድሴት ላይ እየሰራን ነው። የዛም ውጤት መስለኛል አሁን መገናኘታችንን የኔጌቲቭ ሲግናል አያዋጣም። እንዳገርም እንደተቋም እናቆም እንደመር ስታይሉ ባሻገር የሁለት ሶስት ሰዎች ዕውቀት ድምር ካልሆነ በስተቀር ኢንሳን መምራት አይቻልም። ለምን? አንደኛ የኮማንደር ወር የኮማንዲንግ ክህሎት ያላቸው ሰዎች የኢንሳ አፈጣጠር በራሱ ይጠይቃል። እነማን ናቸው ኮማንዲንግ ኖሌጅ ያላቸው? ኢንሳ ሊደርሺፕ አሰርቫንት ይፈልጋል። ዞስ ኡሰርቫስ የሚያዙን ብቻ ሳይሆን የሚያገለግሉ መሪዎች ያስፈልጉታል። እነዚህ እነማን ናቸው? ማኔጀርስ ያስፈልጉታል። እነዚህ እነማን ናቸው? ሶስቱንም ኳሊቲ ያለው ሰው ኤክስ ልንለው አንችልም። ኤክስ የሆነ ኳሊቲ ያለው፣ ዋይ ያለ ኳሊቲ ያለው፣ ዜድ ያለ ኳሊቲ ያለው፣ እነዚህን ደምሮ መምራት ይጠይቃል። ስለዚህ በኮንትሮል የኢንሳን ራዕይ ማሳካት አይቻልም። ወይም ራዕዩ መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልም ማጎልበት ይጠይቃል ማለት ነው። እና በዚህ አስተሳሰብ አሁን ያሉ ቴክኖሎጂዎች በብዛት ስምምነት የሚጀምሩ ስለሆኑ ከወዲሁ ማወቅ አለብን። ቻለ ኦልዌይስ ሰርፕራይዝ መጠለ ይመጣል። ይሄ ጀኔሬሽን ሪስፖንስብል ነው የሚለው ከሳሽ ጀኔሬሽን ነው የሚለው እና ባባ እንደዚህ አደረጉ እንደዚህ አሰሩ የሚል ሮሮ እናቁምና አሁን ባለንበት ለመጠቀም ነፃይ ቴክኖሎጂ ደግሞ ለማወቅና በእነሱ ደረጃን ባይሆን ሰርፕራይዝ ላለመሆን እንስራ ኢንቴንሽን። ስለዚህ ከስጋት ነፃ የሚሆነው ይህ ትውልድ ወይም ይህ ሀገር ምን እየመጣለ ቀድሞ ሲያቅ ለዛ መሰረታዊ ዝግጅነት ሲኖሩ ይቻላል። እና ቀይ ብራችን ያለው ኔክስት ጀኔሬሽን ያለ ማለት ነው ፊልስ ይባላል። በጋራችን ደግሞ አሁን እንደሚታዩት አይቲ ላይ እንጫወታለን። አይቲ ከኛ ጋር ረዥም ጊዜ እንደማይዘርግ እናውቀዋለን። አይዘርግም ሲባል ቶታሊ ይጠፋል ማለት ነው። ግባት ነው ያለ ለበዛ የመጨረሻ ስጋት ነፃ ሆኖ ማየት የምትለው ሀሳብ እንደዚህ አይነት የዋርፌር ሚስጥሮችን በውስጡ አፋ ያለች ሀሳብ ናት። እናንተ በችግር ጊዜ ተወደዳችሁ የነገይቱን ስፔስ አካዳሚ ኢትዮጵያ ውስጥ የምትፈጥሩ ቻሌንጅ የወለዳችሁ ሰዎች ናቸው።
ቻሌንጅ ወልዳችሁ ብቻ ሳይሆን ሶሉሽንም ለእንጃችሁ ነው ያለው። እስካሁን ከመጣንበት ቻሌንጅ ይበልጥ ነገር ነገር አይገጥመንም። So be happy. ጊዜ የለህም ደስተኛው እንደሆን ይታወቅ። ራስ ለማሸነፍ ብቻ ሳይሆን የጓደኛህን ማሸነፍም ኢንቴንሽናሊ አስበስ። አይዘን የማያልቅ ደስታ ትገበያለ። ብዙዎችን መልካም ነው መልካሙን ነገር ሰለብሬት እናድርግ ነው። ቼንጅ ውጤቱ ያማረ ቢሆንም ይጎሰጉሳል ብያቸዋል። እኔ እርግጠኛ ሆኜ የምነግራችሁ በዚህ ደረጃ ፎከስ አድርገን በሰራን ቁጥር ኢንሳን ሳይሆን ኢትዮጵያን የሚቀይሩ ሰዎች እናፈራለን። ከዚህ ውስጥ ለጊዜው ያልተለመደ ሊሆን ይችላል። አንድ ኤግዛምፕል ላንሳ። በቅርቡ የሰማሁት ቻይና ውስጥ ሻንጋይ ስፔስ አካዳሚ አላቸው። አይገርምም ስፔስ አካዳሚ ሆናቸው? አሁን በዓለም ላይ ሶስተኛው ሀገር ናት፣ ጨረቃ ላይ ወጣች ሀገር ናት። ይህም አይገርምም ቻይና ታላቅ ስለሆነ ይዛል። ግን የጀመሩት 1951 ከዛ ፊት የጃፓን ኮሎኒ ነበረ፣ ውጊያ ላይ ነበሩ፣ ችግር ላይ ነበሩ። 1949 ነጻ ሀገር ፈጥረው 1951 ሜቢ አመት ከምናምን ካለፈ በኋላ የስፔስ አካዳሚ ፈጠሩ። በዛ ጊዜ ቅዠት፣ እብደት፣ በገንዘብ መቀለድ ብዙ ትርጉም የሚያሰጠው ውሳኔ ነው። ዛሬ ግን በዓለም ሶስተኛ ሀገር አድርጓት። ያኔ ፋውንዴሽን ባይፈጠር ኖሮ የዛሬዋ ቻይና በዓለም ሶስተኛ መሆን ኢኮኖሚ መምራት ማን አትችልም ነበር። ቡና ሻይ ማሽን ኢትዮጵያ ውስጥ ሁሉ መስሪያ ቤቶች ፕራይም ሚኒስትር ኦፊስ ጨምሮ የለም። ይዘር ፌርሙስ ነው ወይንም ማሽን ያመጣኩት የድሮ ማሽን ነው ያለው። ግን አንዳንድ ሀገራት ስትወጡ እንዳያችሁት ማሽኖች አሉ፣ አውቶማቲክ ካፕቺኖ፣ ካፌ ላቴ፣ ማኪያቶ ምናምን ለፕረስ አድርገ አውቶማቲክ የሚሰጥ ቡና ወቅቱ። እነሱን በየፍሎሩ አንዳንድ አዘናል። እነሱም ማክሲመም በአስር ቀናት ውስጥ ይደርሳል። ሌላው ውሃ ነው። ውሃው እንደምታዩት ለእኛ ቀርቧል፣ እናንተ የለም። ግን ችግር ነው ይሄ ካልቸሩ። ቅድም ያልኳችሁ ካልቸር ቢሮም ይሄ ውሃ ያመጣልኛል፣ ባይ ሰው ውሃ ይቀርብልኛል። እናንተ ጋር ውሃ የለም። እንኳን እንደዚህ አይነት ውሃ አንዳንዶች ዶባ አካባቢ የቧንቧ ቧንቧ ውሃ ይቸገራል። ሰው ፌር አይደለም። የስራ ክፍፍል ቢኖርም በእኛ መካከል ግን ተቋማችን ሂውመን ተኮር ነው እና አትሊስት ቤዚክ ነገሮች ላይ ዲፍረንስ መፍጠር የለብንም አይኖርም። ይህንን ብለን የውሃ እንደዚህ ቀዝቃዛ ነው ውሃ የሚያወጡ በርሜል ላይ የሚጫነባቸው የውሃ መቋጠሪያዎች፣ ታንከሮች በየፍሎሩ እየገዛ እነዚህም በአስር ቀናት ውስጥ ይሟላል። ማሳጅ ያለበት ዋናው ምክንያት ሰው በቀን አንዴ ወይም ሁለቴ ልክ ካፌ ማኪያቶ ምናምን ቢጠጣው አምስት ደቂቃ ላይ ማሳጅ ቢያገኝ ትልቅ ኤነርጂ ጌን ያደርጋል። ኤነርጂ ጌን ካደረገ ከቤታ ይወልዳል። አልፋ ከሆነ ቴታ ከሆነ ክሬት ማድረግ ይችላል። ስቲል ሰርቪስ ራይት ማይንዱን መጠቀም እንዲችል ሰብኮንሽስ ማይንዱን አክሰስ ማድረግ እንዲችል ሰፖርት ማድረግ አለብን። ትዝኒው ይኮሰኩሳል። አይመችም። እንኳን ለእኛ እንኳን ለውጩ ሰው ከእናንተ ውስጥ አንዳንዱን ቀበጣችሁ ሊል ይችላል። አልቀበጥንም። This is right decision. We have to invest on human. ምናልባት ራይት ታይም አይደለም፣ ሚስቴክ ነው፣ እንማራለን፣ ችግር የለም። ስናዝ ብዙ ጥያቄዎች ነበሩ። አንደኛ እንደዚህ አይነት የሚያማምር ነገር ነው ውድ ነገር ለምንድን ነው ኢንሳ የሚያተኩረው? ከሌሎች ባለድርሻ አካላት ጋር አያጣላንም ወይ የሚል ኢሹ ነበር። ኢንተርናሊ አያጣላንም፣ ቢኮዝ ተቋማችን ሂውመን ተኮር ነው ብለናል። ሂውመን ተኮር ማለት እኔ ኃላፊ ስለሆን ቡና ቢሮ የቀረበልኝ ዱባ የሚሰራው ሰው ደግሞ ቡና ፍለጋ ሜዲፎ እየተመላለሰ ሂውመን ተኮር መሆን አይችልም። ፋላሲ ነው። ቢኮዝ ቅድም እንዳልኳችሁ ሊደርስ ራይት ዲሲሽን እንጂ ራይት ታይም አይጠብቁ። ትወስናለህ። የሚያላዝን ያላዝናል፣ የሚጓዝ ይጓዛል፣ ውሾች ይጮኋሉ፣ ግመሉ ግን ጉዞ አያቋርጥ። የያዝነው መስመር ትክክለኛ ነው። ሰው ላይ ፎከስ ማድረግ አለብን። ያን መንገድ በኤክስተርናል ፋክተርስ ማቆም የለብን። ሁለተኛው ኢምፖርታንት ነገር የተማርነው አይዲያን ፌር የምናደርገው ለለውጥ ለውጥ ያስፈልጋል። ይቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ ነው። ይቺን ሀገር የሚለውጥ ነገር ደግሞ ሲመጣ
ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የየ ነገር ሲመጣ እያንዳንዱ የፊቶን በላይ ያለ የኋላውን በላይ ያለም ሰው ሊዘጋጅ ይገባል። ኢፒአር የሚያመጣው ለውጥ ማንኛውም ለውጥ ካለ እኔ ዝግጁ ነኝ፣ እናንተም ዝግጁ እንደምትሆኑ ተስፋ አለ። Break in a seemingly endless war between banks and online criminals. Army of hackers on their side break into each other's systems. These IT professionals play a vital role in many industries. ዘጠናዎቹ መጨረሻ አካባቢ አብዛኛውን የICT ቴክኖሎጂ በአለም ማለት ነው